መዝሙር 130 131 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከኔ የሚበልጥ ከሚከብሩ ጋር አልሄድኩም፣ ነፍሴንም አሳረፍኳት። የእናቱን ጡት እንዳስተውት ዝም አሰኘኋት፣ ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን። መዝሙር 131 132 የማዕረግ መዝሙር። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። በእውነት ወደ ቤት ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ። እነሆ ኤፍራታ ሰማ ነው፣ በዱር ውስጥም አገኘ ነው። ወደ ማደሪያዎቹም እንገባለን፣ እግሮቹም በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ እረፍትህ ተነስ፣ አንተና የመቅደስ ታቦት። ካህናቶች ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድ ፍሬ በዙፋንህ ላይ አስቀምጣለሁ። ልጆችህ ኪዳኔን ይህንንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህችም አድራለሁ። አሮጊቶቿን እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ካህናቶቿንም ድህነትን አለብሳቸዋለሁ፣ ቅዱሳኖቿንም እጅግ ሲላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራት አዘጋጃለሁ። ጠላቶችንም እፍረት አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል። መዝሙር 132 133 የዳዊት የማዕረግ መዝሙር። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው። በዚያም እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። መዝሙር 133 134 የማዕረግ መዝሙር። እነሆ እግዚአብሔርን ባርኩ፣ በአምላካችን ቤት በአደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ። በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። ሰማይና ምድርን የሠራ እግዚአብሔር ከጽዮን ይባርክ። መዝሙር 134 135 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት በአደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑት። ለስሙም ዘምሩ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጧታልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄዋለሁና። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትን ከመዛግብቱ ያወጣል።
يجبزن بكور لجوج كسو جمروس كان سساد رسمتا جبزوي بمكاكليش بفرون النابباري أو كولو لاي تامراتن النادنك تسددا جزوا عذابن المتا برطورتن نجستات قددا يا مرايان النجوز سيونن يا واسعن النجوز أحقين يكنعن المنجستات كولو قددا مدراتشون مرستادرقو لسرائيل لهزور استسادة عبيتو سبن لزلالة منو ذكرهم لليج لجنو جزيابير لهزوي فردالنا باريوكشن ميرادالنا يهزاب تاوتات يبرنا يورك يسو جمسراناتشو عافا الله جو عينا قرومم عينا الله جو عيومم جو الله جو عيسومم استنفاسم بافاتشو يلم የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ እስራኤል ቤት ሆይ እግዚአብሔርን ባርኩት ያሮን ቤት ሆይ እግዚአብሔርን ባርኩት የሌዊ ቤት ሆይ እግዚአብሔርን ባርኩት እግዚአብሔርን የምትፈሩ ሁሉ እግዚአብሔርን ባርኩት በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው ሃሌሉያ مزمور متو سلاسا مست متو سلاسا سدست اغزياب هيرنا مسجنو چرنونا مهرتو لزلالم نونا يا مالكتنا عملاكا مسجنو مهرتو لزلالم ناتنا يجيتو چنجيتا مسجنو مهرتو لزلالم نونا رسو بچاون تالاك تامراتن يادر رگ مهرتو لزلالم نونا سمعتن ببلحاتي سرع مهرتو لزلالم نونا ምድርም በኋላ ያጸና ምድረቱ ለዘላለም ነውና ብቻውን ታላላቅ ብርሃናትን የሰራ ምድረቱ ለዘላለም ነውና ለፀሐይ ቀንን ያስገዛው ምድረቱ ለዘላለም ነውና ለጨረቃና ለከዋክብት ሌሊትን ያስገዛቸው ምድረቱ ለዘላለም ነውና ከበኩራቸው ጋር ግብጽን የመታ ምድረቱ ለዘላለም ነውና እስራኤልን ከመካከላቸው ያወጣ ምድረቱ ለዘላለም ነውና በጸናችች በተዘረጋችም ክንድ ምህረቱ ለዘላለም ነውና ኤርትራን ባህር በየክፍሉ የከፈለ ምህረቱ ለዘላለም ነውና እስራኤልን በመካከሉ ያሳለፈ ምህረቱ ለዘላለም ነውና ፈርዖንንና ሰራዊቱን በኤርትራ ባህር የጣለ ምህረቱ ለዘላለም ነውና ህዝቡን በምድረ በዳ የመራ ምህረቱ ለዘላለም ነውና ታላላቅ ነገስታትን የመታ ምህረቱ ለዘላለም ነውና ብርቱዎችንም ነገስታት የገደለ ምህረቱ ለዘላለም ነውና የአሞራውያንን ንጉስ ሲሆንን ምህረቱ ለዘላለም ነውና የባሳንን ንጉስ አግን ምህረቱ ለዘላለም ነውና ምድራቸውን ርስት አድርጎ የሰጠ ምህረቱ ለዘላለም ነውና ለባሪያው ለእስራኤል ርስት ምህረቱ ለዘላለም ነውና እኛን በመዋረዳችን አስቦናልና ምህረቱ ለዘላለም ነውና ከጠላቶቻችንም ይጃድሉናልና ምህረቱ ለዘላለም ነውና ለስጋው ሁሉ ምግብን የሚሰጥ ምህረቱ ለዘላለም ነውና የሰማይና አምላክ አመስግኑ ምህረቱ ለዘላለም ነውና መዝሙር 136 137 በባቢሎን ወንዞች አጠገብ በዚያ ተቀመጥን ጽዮንንም ባሰብናት ጊዜ አለቀስን ባህያ ዛፎች ላይ መሰንቆቻችንን ሰቀልን የማረኩን በዚያ የዝማሬ ቃን ፈለጉብን የወሰዱንም የጽዮንን ዝማሬ ዘምሩልን አሉን የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ ባላስብሽ ምላሴ በጉሮሮ ይጣበቅ ከደስታይ ሁሉ በፊት ኢየሩሳሌምን ባልወድ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ እስከ መሰረቷ ድረስ አፍርሱ አፍርሱ ያሏትን አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው
مزمور 137 138 يداويت مزمور عبيتو بفتصوم لبيعنا سجن عالو يعفين نجر سمتاني عالنا بملعقتم في تزمر اللعالو ودك قدوس مقدس سجد عالو سلامرات الناس لوناته سلاسمهم عسجن عالو بقولو لايك قدوس سمهن كف كف عدرق عالنا بدرعو كان بفتنة تاجمتاي نفسين بحايله ببزو عدرق عالو عبيتو يمدر نجستات هلو يمسجنو عال يعافين كال هلو سخطو عالنا بكزيابير منغالي زمر عالو يكزيابير كب طالاك نونا كزيابير كفيال نونا ودهش كدرانيو جم ملكت عالنا تدبيتانيو جلم بروك يعوك عال بمكرامك عكال مقوابهيد عانتهيهو تادر جنيا عاله بطلعتو جيكو طالاي جوچين تزرن قال قنيهم تادنن يالچ زيابير بدراتن يملسلن يال عبيتو مهرات لزلعالم نو عبيتو يجيهن سرا چلات بل مزمور 138 139 لمزمران علقا يداويت مزمور عبيتو مرمر كن عوك كن عانتا مكامتين النام النساتين عوك عصارين ونو كاروك عستوالك فلقاينم رفتينم عانتا مرمرك منقلو جين ونو كدم عوك يحامز عاك عالو عندبتين دليل عبيتو عانتا انهو يكدمون النا يهالاون عوك عانتا فترهن الجهنم بلاي عدره وقاته كنيلك تدنقج برهتاج ودر سوام لمدرس عالجلم كمنفس وديت ايد عالو كفيتس وديت ششعال وده سماي موطا انت بزيانة وده سيولن بورد بزيانة ده نسر ينقاتن كبف بوز سكا بحر مجرشان ببر بزياجي تبرعن يالج كنهم تيزن يالج بونج اللما تشفنن يعلج بل ليليت وزوري عي برحان تون عالج جلما بان تزن داي جلما مننا ليليت من داك ان تابر عالجنا ان دا جلما وان ديهو برحان وانو عبيتو انتا كلاليتين فتر عالجنا بناتي مهود صورهن يال قلوبنا دنكو هنيتا فتر عالجنا عمسدن عالجو سرحهم دكناو نفسي مجيك تاوكو عالج اني بسورو بتسرعو بيزي اكاليم بمدرتاج بتسرعو بيزي عطلتوشي كانت عالتسورو يالتسرع اكاليم اينو جايو يتفدروك انو جين هلو عند السلقوان ساينور بمسعاف تسعفو عبيتو اصابو جيباني زندن دمن جيجي تقبرو ناجو قطراتشوم اندامن بزا بقطراتشو كاشو عيلك يبزال تنساوهم انيم كان عاكان تغارني عبيتو عانت حاتياتين وچين يمتداد الكون كز يدم سووچونو كاني فاك اقبل باكفات انا اقروا بحال لنا تلاتو جهنم بكانتو يعمزوا بحال عبيتو يميت الوهن انيت اللاو عيد اللو منه سنت الاتو جيم عالتساك اكو منه فسوم تلت اللو حاجو الاتو جيم هون عبيتو مرمري لبين الموك فتنين منقدين الموك بدلنم بنيوست بتاقين اي يزلال من منقد مراي مزمور 139-140 لمزمران علقا يداويت مزمور عبيتو ككفو سوو عدري بلباتشو مكفو كاسوو كامز انيوش سووش تبقاي كانوهو لولا سلفي كماتشالو ملاساتشو نندا اغاب سالو
ከንፈራቸው በታች ከከንፈራቸው በታች የፉኝት መርዝ ነው። አቤቱ ከኃጢአተኞች እጅ ጠብቀኝ። እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። ትዕቢተኞች ወጥመድ ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ። በመንገድ እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬም ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ፣ የመድኃኒቴ ጉልበት፣ በሰንፍ ቀን ራሴን ሸፈን። አቤቱ ከምኞቴ የተነሳ ለኃጢአተኞች አትስጠኝ። በላዬ ተማከሩ እንዳይጓደዱ አትቶኝ። የሚከቡኝን ራሴ የከንፈራቸውን ክፋት ይክደናቸው። የእሳት ፍም በላያቸው ይውደቅ። እንዳነሱህም ወደ እሳትና ወደ ማዕበል ይጣሉ። ተናጋሪ ሰው በምድር ውስጥ አይጸና። አመፀኛን ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለድሃ ዳኝነትን ለችግረኛም ፍርድን እንዲያደርግ አወቁ። ጻድቃንም በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ።